የድምፃዊ ማዲንጎ አፈወርቅ አጭር የሕይወት ታሪክ። ብሩህ ነጸብራቁ ውበትና ድምፁ አንድነት ተሰምተው አንድነት ቢበርቁ፣ ሚያቅለት ተፍቶ ሚስጥሩን አካቶ ተወርዋሪ ኮከብ በራሱ ነበልባል በራሱ ነዲድ ጥቃት ነው የተፋ። ተወርዋሪ ኮከብ በምናውቀው ሰማይ ነበረ በይፋ በማለት ታላቁ ገጣሚ ዮሐንስ አድማሱ ከተገኘላቸው ተወርዋሪ ኮከቦች መካከል ድምፃዊ ማዲንጎ አፈወርቅ አንዱ ነው ማጋረን አይሆን። ይህ ተወርዋሪ ኮከብ ሚያዝያ 10 ቀን 1970 ዓ.ም ከአባቱ ከአቶ አፈወርቅ መንግስቱና ከእናቱ ከወይዘሮ ሀገር ሕዋሴ በጎንደር ክፍለ ሀገር አዘዞ ከተማ ተወለደ። ብዙም አልቆየም። ወላጆቹ ወደ ትውልድ ስፍራቸው ደብረ ታቦር ከተማ ለመኖር ወስነው በመምጣታቸው የመጀመሪያ ደረጃ ትምህርቱን በደብረ ታቦር ከተማ መከታተል ችሏል። ማዲንጎ አፈወርቅ በሙዚቃ ፈርጥነቱ ለማብራት ማይክ የጨበጠው ገና በ9 ዓመቱ እዚያው ደብረ ታቦር በቀበሌነት ውስጥ ነበር። ይህን ለግላጋ ድምፅ መነዋ ታዳጊ የተመለከቱ የቀድሞ 603ኛ ክፍለ ጦር የሙዚቃ አባላት ወደ ባህር ዳር ይዘውት በመምጣት ዛሬ የተጎናጸፈውን የዝና ጉዞ አህዱ ብሎ እንዲጀምር መነሻውት። ባህር ዳር የጀመረውን የሙያ ጉዞ ይበልጥ ለማጎልበት ወደ አዲስ አበባ በመምጣት እርጎዮች ጋር ባላም ላፎንቴኖች ጋር ቆይቶ በራሱ እንዲሁም የተለያዩ ስመጥር የምሽት ክበቦች ውስጥ ሰርቷል። ማዲንጎ አፈወርቅ የፊሸር ባንድ ኮሌክሽን የተሰኘውን የመጀመሪያ አልበም በ1989 ዓ.ም ከሁለት ጓደኞቹ ጋር ያሳተመ ሲሆን በሰፊው ሕዝብ ጋር ያስተዋወቁትን ስያሜ አጣውላ የተሰኘውን አልበም በ1991 ዓ.ም አውጥቶ የአልበሙ መጠሪያ የሆነውን ስያሜ አጣውላትን ጨምሮ አማን ነው ወይ ጎራው የተሰኘ ስራ የበርካታ አድናቂዎቹን ልብ አስገዛለት። በልብ ወዳጁ ኤልያስ መልካ አቀናባሪነት አይደረግም የተሰኘውን አልበም በ1997 ዓ.ም ለህዝብ ሲያቀርብ ትንሽ ልብ ሲሉ እልፍ ከተገኘ ደሃ ነው በልቡ ሞቱን የተመኘ የሚል ስን እየቋጠረበትን ትዝታ እንዲሁም ማህሌት ይደነቅ የሚያገኝ እና የአልበሙ መጠሪያ የሆነው አይደረግም የሚለውን ስራው ማዲንጎ አፈወርቅ እውነትም የሀገራችን ወጣት ተወርዋሪ ኮከብ መሆኑን ያስመሰከረበት ነበር። ጎዳናው መንገድ አንድም የሚጠላ ያመጣል አንድም ይወደድ የሚል ስንኝ ያለው ሶወድላ ተሰኘውን አልበም በ2007 ዓ.ም ለህዝብ ሲያቀርብ ምነው ዳኛ፣ ጎዳናው፣ ውሰጃ፣ ጎንደር በይምዶ ስራዎቹ የሁላችንን ቀልብ በድምፀ መረዋነቱ ማንበርከክ ችሏል። በተለይ ምነው ዳኛ የተሰኘው ስራ በኦዲዮ ብቻ ዩቲዩብ 20 ሚሊዮን የሚጠጋ አዳምጦታል። ከእነኛ አልበሞች በተጨማሪ በርካታ ነጠላ ዜማዎችና የፊልም ማጀቢያዎችን በተለያዩ ጊዜያቶች አበርክቷል። ከእነዚህ ስራዎች ጥቂቶቹን ለመግለጽ የኢትዮጵያ ሚሊኒየም ሲከበር የበዓሉ ድምቀት ከነበሩ ስራዎች በዋናነት የሚጠቀሰውና ከሙያ አጋሩ ከብርሃኑ ተድራ ጋር በመሆን የሰራው አንበሳው አገሳ፣ አባይ ወይስ ቬጋስ የተሰኘው የፊልም ማጀቢያ፣ ብርቱካን የተሰኘው ትዝታ ኮሌክሽን እንዲሁም በላይ የተሰኘውን ስራው መጥቀስ ይቻላል። ማዲንጎ ከምንም በላይ ለእናት ሀገሩ ቅድሚያ በመስጠት ሀገር ችግር ሲገጥማት የሀገር ግሉናን ለማስጠበቅ ከሙያ አጋሮቹ ጋር በመሆን በጦር ግንባር ድረስ በመሄድ መከላከያ ሰራዊታችንን በማነቃቃት የጀብዱ ስራ ከመስራቱን በተጨማሪ የበርካታ የሀገር ወኔ ያላቸውንና ማህበሩ መሆን ለሀገሩ አበርክቷል። ለሀገር ላበረከተው ከፍተኛ አስተዋጽኦም ከጠቅላይ ሚኒስትር ከክቡር ዶክተር አብይ አህመድና ከክቡር አቶ ኃይለማርያም ደሳለኝ የምስጋና ኒሻን ከመጎናጸፉ በተጨማሪ ከልዩ ልዩ ድርጅቶች ሽልማቶች ተበርክተውለታል። ማዲንጎ ለእህቶቹ ለትግስት አፈወርቅ እና ለእጅጋየሁ አፈወርቅ እንዲሁም ለወንድሙ ያሬድ አፈወርቅ የሙያ ፈር ቀዳጅ በመሆን
በሙዚቃ ስራ እንዲገፉ ምክንያት ከመሆኑም በላይ ለበርካታ ወጣት ድምፃውያን አርአያ ከመሆን በዘለለ የገንዘብና የሙያ ድጋፍ ያደርግ ነበር። ከዚህም ሌላ በሙዚቃ ሙያ ውስጥ እድሜ ልካቸውን አገልግለው በጡረታ የተረሱ የሙያ አባቶቹና እናቶቹን አስተዋሽና ደጋፊ ነበር። ማዲንጎ ከወይዘሮ ሮዛ ይዛው በህጋዊ ጋብቻ ያገኛት ዲቦራ ማዲንጎ የተሰኘች የ17 ዓመት ሴት ልጅ አባት ሲሆን በሕይወት በነበረ ሰዓት እጅግ ደግ፣ ሩህሩህ፣ ተግባቢ፣ ቤተሰቡንና ጓደኞቹን ወዳድ፣ ለተቸገረ ቀድሞ ደራሽ እንደነበረ የሚያውቁለት ሁሉ ይመሰክሩለታል። ማዲንጎ የተለያዩ የበጎ ስራዎች ላይ በመሳተፍ የበዙ ሰዎች ህይወት ላይ አዎንታዊ ተጽዕኖ ከማሳደሩ በተጨማሪ የሙዚቃ ባልደረቦቹ ችግር ሲገጥማቸው ከልመና ይልቅ እርስ በርስ የሚረዳዱበትን አራራ የሙዚቀኞች መረዳጃ እድር እንዲቋቋም መስራች አባል በመሆን የበኩሉን ሚና ተጫወተ። ድምፃዊ ማዲንጎ አፈወርቅ መስከረም 17 ቀን 2015 ዓ.ም የተወለደ በ44 ዓመቱ ህይወቱ በድንገት አልፋለች። ድምፃዊ ማዲንጎ አፈወርቅ ህይወቱ በድንገት ከማለፉ በፊት ለ7 ዓመታት ዜማና ግጥም እንዲሁም አቀናባሪ በመምረጥ አዲስ አልበም በመስራት አጠናቅቆ ነበር። ማዲ ወንድማችን፣ በ9 ዓመት ለጋድሜ የጨበጥካችን የሙዚቃ ማይክ ህይወትን ልታልፍ ጥቂት ሰዓታት እስከቀራት ድረስ ሳትለቃት ህዝብንና ሀገርን ማገልገልህን ታሪክ ሁልጊዜም ሲያስታውሰው ይኖራል። እኛም በስራና በመረዋ ድምፅ የተማረክን ወዳጆች ላበረከትክልን የጥበብ ስራ እጅግ እጅግ እናመሰግናለን። ነፍስህን በአጸደ ገነት ከጻድቃኖች ጎን ያሳርፋት ዘንድ ፈጣሪያችንን እየተማጸንን ለወላጆቹ፣ ለቤተሰቡ እንዲሁም ለሙያ አጋሮቹ እና አድናቂዎቹ በሙሉ መጽናናትን እንመኛለን። በተመለከተ መንግስት ወደ እጅ ገብቶበት ይህ ግቢ
ስምና አረንጓዴ ማድረስ ለመስራት ሰፊ እቅድና ጥናት ዘን ወደ ተግባር ስራው የገባን ስለሆነ በተለዩ አርቲስቶች በዛሬ ዕለት ወንድማችን ወንድሽ ባረፈው በአርቲስት ማንጎ አፈወርቅ አማካኝነት ለእሱ መታሰቢያ የሆነው ዘንድ አርቲስቶች በማስተባበር ልዩ የሆነ ማታሰቢያ በእንሳቱ ምክንያት ስታበረክልበት ቤተክርስቲያናቸውን ክብሪያቸውን ታስተላልፋለች። ለዚህም ይህንን በተመለከተ የሚያስተባብሩልን ክብር አርቲስት ሰርፀ ፍሬ ስብሐትን፣ ክብሩም ክቡር አርቲስት አረጋዊ ወራሽን፣ ክቡር ሳየ ዮሐንስን በሶስቱ ስላሴዎች አምሳል አማካኝነት ቤተክርስቲያን ሰይማለች። በእነሱ አስተባባሪነት አማካኝነት ለዚህ ታላቅ ካቴድራል ህንፃ ማሳደሻም ሆነ ልዩ መታሰቢያ በአርቲስት አፈወርቅ ማንጎ አፈወርቅ መታሰቢያ የሆነው ዘንድ እንድታስተባብሩልን መልእክታችንን እናስተላልፋለን። በሌላ በኩል ኮሚቴው የከፈታቸው አካውንቶች አሉ። በኢትዮጵያ ንግድ ባንክ፣ በአቢሲኒያ ባንክ፣ በንግድ ኢንተርናሽናል ባንክ፣ በአዋሽ ባንክ ለዚሁ ለእድሳቱ ተብሎ የተከፈተ አካውንት ነንበር ስላለ ወጣቶቹ ፕሬሸሩን በአካባቢው እየበጠሉ ስለሆነ እሱም እያላችሁ በቤታቸው ሆናችሁ እርዳታቸውን እንድታስተባብሩልን ስንል እናሳስባለን። ይህን ያልንበት መልእክት ያስተላለፉበት ምክንያት በቀውን ብቻ አገልግሎት መሆን እያለበት በዚህ ዓለም ስንኖር ይህ የተንጣት ዓለም ስለነው ስንል መጨረሻው የምናፍበትን ቦታ ደግሞ ማዘጋጀት ያስፈልገናል። በላንድስኬፕ ውስጥ የሚካተቱት የታዋቂ ሰዎች፣ የአርቲስቶች፣ የሚኒስትሮች ብዙ የቀብር ስፍራዎችን ማሮት ለሚዘጋጁ ከወዲሁ ቤታችንን መስራት አለፍ አለፍ እያለ ነው።